سلام تنس تلينك براتنا كبران بزاري قوي تاچن يقولبت مملكة توچنا متيوچن يجي قرب يالو سكاف سامي درس عبراتشن قويو يقولبت مم بهولو مدمي كل الله يالو سووچن يميا تكاسي هون ياكال قدات ويم يهكمنا بشتاوچ وطيت ليهون يچلال بزو يقولبت مم اينا توچ لراسن كب كابير مجاوچ ترو ملاش يستالو بچگرو من سيلاي بمم مسرات يقولبت مم ملكة توچ للي ايو يچلالو ከጉልበት ህመም ጋር አብረው የሚመጡ ምልክቶች የሚከተሉትን ያካትታሉ። የጉልበት ማበጥ፣ ግትርነት ወይም አለንቀሳቀስን ባይነት፣ መቅላት፣ መሞቅ፣ በእንቅስቃሴ ጊዜ የጉልበት መጮህና ጉልበት ሙሉ በሙሉ መዘርጋት አለመቻል ናቸው። የጉልበት ህመም እንደ ኤሲኤል ጉዳትና ስብራት ባሉ ጉዳቶች እና እንደ ኦስቲዮአርትራይተስ፣ ሴፕቲክ አርትራይተስ እና ጋውት ወይም ሪህ ባሉ የህክምና ሁኔታዎች ሊከሰት ይችላል። በርካታ ምክንያቶች ለጉልበት ችግር የመጋለጥ እድልን ይጨምራሉ። ከነሱም መካከል በአንደኛ ደረጃ ላይ የምናየው ከመጠን በላይ መወፈር ሲሆን ከመጠን በላይ መወፈር በጉልበቶች መገጣጠሚያዎች ላይ ጫናንና ውጥረቶችን በመጨመር እንደ መራመድ ወይም ደረጃ መውጣትና መውረድ ባሉ ተራ እንቅስቃሴዎች ላይ እንቅፋት ያመጣል። በሁለተኛ ደረጃ ላይ የምናየው የተወሰኑ ከባድ ስፖርቶች ሲሆኑ አንዳንድ ስፖርቶች ከሌሎች ይልቅ በጉልበቶ ላይ ከፍተኛ ውጥረትን ይፈጥራሉ። በሚሮጡበት ጊዜ ጉልበቶቹ የሚወስዱ ተደጋጋሚ ጫና ለጉልበት ጉዳት ያጋልጣል። በሶስተኛ ደረጃ ላይ የምናየው የቀድሞ የጉልበት ጉዳት ሲሆን ቀደም ያለ ወይም የድሮ የጉልበት ጉዳት መኖር ጉልበቶ እንደገና የመጎዳት እድሉን ከፍተኛ ያደርገዋል። ምንም እንኳን ሁልጊዜ የጉልበት ህመምን መከላከል ባይቻልም የሚከተሉት ምክሮች ጉዳቶችንና የመገጣጠሚያ መበላሸትን ለማስወገድ ይረዳሉ። በአንደኛ ደረጃ ላይ ያስቀመጥነው ጤናማ ክብደትን መጠበቅ ሲሆን ለጉልበቶቹ ማድረግ ከሚችሉት ምርጥ ነገሮች አንዱ ጤናማ ክብደትን መጠበቅ ነው። እያንዳንዱ ተጨማሪ ኪሎ በመገጣጠሚያዎቹ ላይ ተጨማሪ ጫና ይፈጥራል። ይህም የአካል ጉዳትንና የጉልበት ህመምን አደጋን ይጨምራል። በሁለተኛ ደረጃ ላይ ያስቀመጥነው እረፍት ማድረግ ሲሆን በጉልበቶ ላይ ያለውን ተደጋጋሚ ጫና ለመቀነስ፣ ጉዳቱን ለማዳንና ተጨማሪ ጉዳት እንዳይደርስ ለመከላከል ከመደበኛ እንቅስቃሴዎች እረፍት ይውሰዱ። ለቀላል ጉዳት የአንድ ወይም ሁለት ቀን እረፍት ብቻ ሊያስፈልገው ይችላል። በተቃራኒ ደግሞ የበለጠ ከባድ ጉዳት ረዘም ያለ የማገገሚያ ጊዜ ያስፈልገዋል። በሶስተኛ ደረጃ ላይ ያስቀመጥነው በበረዶ ማሸት ሲሆን በረዶ ሁለቱንም ህመምና እብጠትን ይቀንሳል። ቆዳው እንዳይጎዳ ከፈለጉ ከበረዶ በታች ጉልበቱ ላይ ቀጭን ፎጣ መጠቀም ይችላሉ። ምንም እንኳን የበረዶ ህክምና በአጠቃላይ ደህንነቱ የተጠበቀና ውጤታማ ቢሆንም ነርቮችንና ቆዳዎችን የመጉዳት አደጋ ስላለው በአንድ ጊዜ ከ20 ደቂቃ በላይ አይጠቀሙ። በአራተኛ ደረጃ ላይ ያስቀመጥነው እግርን ከፍ ማድረግ ሲሆን እብጠትን ለመቀነስ የተጎዳውን እግሮን በትራስ ከፍ በማድረግ የጉልበት ህመምን መቀነስ ይችላሉ። በአምስተኛ ደረጃ ላይ ያስቀመጥነው ልክ እንደ አይቡፕሮፊን ያሉ ያለ ሐኪም ማዘዣ የሚገዙ የህመም ማስታገሻ መድኃኒቶችን መጠቀም ነው። ለዛሬ ያስኳቸው መረጃዎች ይህን ይመስሉ ነበር። ላይክ፣ ሰብስክራይብ እና ሼር ማድረግ ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።